ከሶስቱ ክልሎች የትግራይ ህዝብ ችግራችን ነው። የትግራይ ህዝብ ችግር ለመፍታት ከጎናችን ለመቆም ድጋፋቸውን ለመግለጽ በዛሬው ዕለት እዚህ በመገኘታቸው እንኳን ደህና መጣችሁ። በድጋሚ ባጋን ማጋን ግፍቴን እንደሚታወቀው በክልላችን ባጋጠመን ያልታሰበ ችግር ያው እንደሚታወቀው ችግሩ በዚህ በነበረው መንግስት የሀገር መከላከያ ኃይላችን ጥቃት ለተሰበት ይህን ተከትሎ የፌደራል መንግስት ተገዶ የህግ ማስከበር እርምጃ በሚያካሄድበት ወቅት በዚህ ሂደት ያጋጠሙ ችግሮች አሉ። ህዝባችን በሚያውቀው ባላሰበው ወቅት እና ጊዜ ችግር ላይ ሊወድቅ ይችላል። ችግሩ የሰብአዊ ችግሩ የአስተዳደር ክፍተት፣ የመሰረተ ልማት ችግር ገጥመዋል። ይህን ክፍተት ለመሙላት ፌደራል መንግስታችን ለክልሉ ጊዜያዊ አስተዳደር በማቋቋም ስራ ከጀመርን 3 ወር አልፈናል። በዚህ ሂደት ከመጀመሪያው ጀምሮ ሁሉም ብሔር ብሔረሰቦች ከጎናችን በመሆን እስካሁን ድጋፋቸው እያደረጉ ይገኛሉ። ይሄ እንደዚህ አይነት ድጋፍ አገራችን አንድነቷ ተጠብቃ እንድትሄድ፣ የህዝብ ለህዝብ ትስስር እንዲጠናከር፣ ትክክለኛ ህብረ ብሔራዊ ፌደራሊዝም እንዲጠናከር እና አጠቃላይ የህዝቦች ወንድማማችነት አንድነት መገለጫ ነው። ይህን ፌደራል መንግስት ቢሆን በክልሉ ሰላም መረጋጋት እንዲመጣ ከፍተኛ ጥረት እያደረገናል። ከነዚህ መገለጫዎች ውስጥ ከመጀመሪያ ጀምሮ ጊዜያዊ አስተዳደሩ ስራ ሲጀምር የፈራረሰውን መሰረተ ልማት ወደ ቦታው ለመመለስ ሙሉ አቅሙ የፌደራል አቅም የክልሎች አቅም በማሰማራት ከፍተኛ ሀብት በመመደብ ያው እንደምታዩት መሰረተ ልማቱ ተጠግኖ ወደ ስራ ገብቶ መብራት፣ ስልክ እንዲሁም ባንክ በተወሰኑ ቦታዎች ጀምረን ህዝቡ ወደ ሰላማዊ እንቅስቃሴ እንዲገባ ከፍተኛ ስራ እየተሰራ ነው። ይሄ በጊዜያዊ አስተዳደሩ ስም በትግራይ ህዝብ ስም ከፍተኛ ምስጋና የሚቸሩ ነው። ይሄ ሁሉ ጊዜ እንደሚባለው በአክቲቪስቶች በሚዲያዎች ሳይሆን በተግባር ህዝባችን ከጨለማ እንዲወጣ ወደ ቀን ተቀን ህይወት እንዲገባ መንግስት ጥረት እያደረገ ነው። ከዚህ ጎን ለጎን ደግሞ ሁሉም ብሔር ብሔረሰቦች ከመጀመሪያው ጀምሮ የዚህ ህዝብ ችግራችን ነው በሚል ድጋፍ ሲያደርጉ ቆይተዋል። የመጀመሪያው ግንባር ቀደም እዚህ ክልል መጥተው ለትግራይ ህዝብ ድጋፋቸው የሰጡት አጋርነታቸው የገለጡት የኦሮሚያ ክልላዊ መንግስት አባገዳዎች፣ የሀገር ሽማግሌዎች፣ አባሰንቆች ናቸው። ይህ ሁላችን የምናውቀው ነው። ይሄ የህዝብ ድጋፍ በመቀጠልም እንዲሁ የደቡብ ብሔር ብሔረሰቦችና ህዝቦች ክልል የህዝብ ድጋፍ መጥተው እዚህ ጠይቀውናል። ከዚህ ቀጥሎ የአዲስ አበባ እንዲሁም ህዝብ መስተዳደር፣ የአፋር ህዝብ መስተዳደር እንዲሁም ሌሎች ሁሉም ብሔረሰቦች በየደረጃው ድጋፋቸው እያደረጉ ነው። ይሄ ድጋፉ ትልቁ ነው። ከዚህ ድጋፉ በላይ ግን የወንድማማችነት፣ የአንድነት፣ የአብሮነት መገለጫ ነው። የትግራይ ህዝብ በአሁኑ ጊዜ የሚፈልገው እንደዚህ አይነት በጎኑ ቆሞ አይዞህ የሚለው ህዝብ ወንድም ህዝብ ነው። ከዚህ በመቀጠል በቅርቡ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በክልሉን የተካሄደው የህግ ማስከበር እርምጃ በስኬት ተጠናቆ ከመጀመሪያ ጀምሮ ህዝቡ አደጋ ላይ እንዳይወድቅ ቁርጠኛ የሆነ አመራር በመስጠት ግንባር ቀደም በመሆን በቅርብ ጊዜ በራሳቸው ኢኒሽቲቭ የወር ደመወዛቸው ከመጻፍ የተገዘውን ገቢ ጨምሮ ከጽሕፈታቸው 2 የውሃ ቦቶችን ጭምር ድጋፋቸው ሰጥቷል። ከዚህ በመቀጠል ሁሉም ክልሎች እንዳያቸው ሲዳማ በቅርብ ጊዜ እንደዚሁ የጋምቤላ ብሔራዊ ክልል በተለይ ደግሞ የአዲስ አበባ ይኸው በትልቁ ነገር ደግሞ ታላቅ የሆነውን የኦሮሚያ ህዝብ የሚመራው የክልሉ መንግስት በተለይ ክቡር አቶ ሽመልስ አብዲሳ ከመጀመሪያ ጀምረው
kuguna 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 kafachin usutu kuituan zare ndiu yede shakun kuda mangus ikambelan chobro kuguna kuziba toba akan kuzmo na bata ikmatuan iherena tulu kurat semana lenen wendem hesmi tawakau bechikir kizino bechikir achin kizin kene jemera jemuro bahun bezis leto kituan sengera kuna kizin bolu Masuk, kemudian aja mau degar vaksin situ baru baru, masih harus naik unta terus. Nah, berziarah kata bi, bahun, ya misal main degar ziarah strader, kami mau coba baru, berziarah ini degar, tuh kok kena satu alat, thari kau no. Yeah, ini tuh kelanya, hizbul hizbul ya strader, megana mesasar. Betapa ramai mama jenis mata nakar, yang mana sebab ni cipta, ada net mata nakar sahaja. Ia dikatakan fakta. Ini degi awal serata betam teluk tasmania le, teluk kurang nombi semai, itu peramahane. Itu kerajaan itu peramno, kugunno ulung berperasaan dah lawakum, awun kegembiraan baca gerle mautat, ulasan lembas agai mohonan lembat, ini bagus banget. Selesai. Guru atau masih melihat sahaja sah. Ini sekarang kita terus lihat kerja bicara. Bantah kalai bahagia rancin. Untuk masih lihat nak ker. Sistem jual di luar. Ia serong kau itu al. Aku mungkin serong ni alat. Ia nak rancin tidak tersebut. Dari ayat tamparal. Dari ayat sebab kulum dikatil. Agar rancin kegicit. Kemana aku buat tahu. Dari selam mulai kerja tidak ada. Ia mukulah jinum, tuah berat kasaran. Ia benda banyak ni cepat, nasakan. Cepat juga tak tenai lain guru. Anda tak tahu kerja terlal, terlalu. Awak nak kami bertoma. Hulacunum, bermacam Maria, amasak kenal lo, kanieli. Ya, orang yang kelil, cikgu kata fatrabatkan, jangan orang makluk yang salah itu cikgu kata tak kabatkan jamuru, bahag mas kabar hidat ust, itu fatru cikgu, tafatru, ya luh mamoj, ya nyam mamoj nacau. Yenyam cikgros nacau, bernantau lek yenyam isamanal. Kasi cikgros dalamu, bicacunil lachum, abran cikgros tiarlano. Kasi cikgrem menno tau, abran, thaisen, thadegakfanu kasi ust menno tau. Kasi cikgros tanda menno ta, menim teretrello. Bayi datu ust mikara, ulas negar bicano. Anda nyaw tarikhnu, ulat nyaw hizbnu. Lila hulum negeri alfal. Batarikus tizbti karal. Kazauci hizbis karle, hulun negeri katilal. Bazir datus yoromak laymangist, tegrak lilust. Balo ye ekonomi ini nama berai cegur, kagun makom, ye merca ye filagut kudar lah, gede tak cinnu, halafin tak cinnu. Itu perayaan, ba media cawat a, ba YouTube cawat a bicara migelas ayat lah. Itu perayaan. Betakwarno. Itu perayaan, bermedegagafno, bercegur gizi abro bermakomno. Itu perayaan mengajar sos tanah.
አንደኛው አንዱ አንዱን መቀበል ትግራይ ኦሮሞን ኦሮሞ አማራውን አማራው ቤንሻንጉልን ቤንሻንጉል ጋምቤላውን ሁሉም ያንዳንዱ በር በረሰብ መቀባበል አለበት ሁለተኛው አንዱ አንዱን መጠበቅ አለበት ትግራዩ ያማራ ጠባቂ አማራ ያፋር ጠባቂ አፋሩ የሶማሌ ጠባቂ ሶማሌው የሲዳማ ጠባቂ መሆን አለበት ያንዳንዱ በር በረሰብ አንዱ አንዱን መጠበቅ ይገባዋል ሶስተኛ አንዱ አንዱን ማስተዋወቅ ማሳየት ያንዱ ባህል ያንዱ ቋንቋ ያንዱ ማንነት በራሱ ብቻ ሳይሆን በሌላኛው ሞቶ እንዲታይ ማድረግ ያስፈልጋል ይሄን ካረግን ኢትዮጵያን ሁን እናደርጋለን ይሄን ካደረግን በታሪክ ሂደት እዚህ ደረሰችውን አገራችንን ከፍ እናደርጋታለን ይሄን ካደረግን ለኢትዮጵያን ብቻ ሳይሆን ለሌሎችም የምትበቃ አገር መፍጠር እንችላለን ይሄን ሳናደርግ ግን አንዱ አንዱ ላይ ተጽኖ ሜድ ከሆነ ለሁላችንም የማይሆን ነገር ነው የሚፈጠር ለሁላችንም የማይሆን ነገር እንዳይፈጠር አንዱ አንዱን መጠበቅ አንዱ አንዱን ማገዝ አንዱ አንዱን ማሳየት አንዱ አንዱን ከፍ የማድረግ ስራ የያንዳንዳችን ኃላፊነት ነው የኦሮሚያ ክልላዊ መንግስት አሁን ይዘነው የመጣ ነው በጣም ትንሽ ስጦታ ነው በቀጣይም አሁን ዛሬ እዚህ የተገለጸው 200 ሚሊዮን በጥሬ 10000 ኩንታል በላይ የሚሆን የምግብ እህል 5000 ኩንታል የሚሆን ደግሞ ዘር ለሚመጣው ክረምት የትግራይ አርሶ አደር ዘር ሁለት መኪና መድኃኒት የሐኪም ቤት መድኃኒት አምስት አምቡላንሶች የፍራፍሬ ችግኞች የቡና ችግኝ ለደን የሚያገለግሉ ችግኞች ዘንድሮ እናንተ ስላላዘጋጃችሁ እሱንም አዘጋጅተን ከኛ ላይ ከተዘጋጀው ላይ ለዚህ ኢኮሎጂ የሚሆነውን ተመሳሳይ ኢኮሎጂዎች ስላሉን ለዚህ የሚሆነውን በእኛ ግብርና ቢሮ ይቀርባል ይሄ ግዴታችን ነው ቀጣይም ባሉ ሂደቶች ውስጥ የትግራይ ግዛት አስተዳደር ያስፈልጋል ለትግራይ ህዝብ ያስፈልጋል ብሎ የሚጠይቀውን የኦሮሚያ ክልል መንግስት ክልል ካቢኔ የኦሮሚያ ህዝብ ጠቅላላ ለመደገፍ ከናንተ ጎን ለመቆም ኃላፊነቱን ለመወጣት ከምንም ጊዜ በላይ ዝግጁ መሆናችንን በዚህ አጋጣሚ አረጋግጥላችኋለሁ አደራ ማለት መፈልገው ቀደም ያልኩት ሁለት ነገሮች ይቀራሉ ታሪክና ህዝብ ይቀራል ሁላችንም እናልፋለን በእነዚህ በሚቀሩ ሁለቱ ነገሮች ውስጥ የቱ ጋር ነው የቆምነው ኢትዮጵያን የሚያስቀጥል ኢትዮጵያዊነትን የሚያስቀጥል ሰላምና መረጋጋት የሚሰጥ ኢትዮጵያን ከገባችበት የውስጥና የውጭ ፈተና የሚታደግ ተግባር መፈጸም በዛ ልክ መቆም ያስፈልጋል እነዚህ ግዛዊ ፈተናዎች ሲያልፉ እነዚህ ግዛዊ ችግሮች ሲያልፉ ሁሉም ኢትዮጵያዊ ሁሉም የኢትዮጵያ ብሔር ብሔረሰብ በእኩልነት በነጻነት በወንድማማችነት በፍትህ በሰላም አብሮ ውስጥ በውስጣ የሚኖርበት ለራሱ ብቻ ሳይሆን ለሌሎችም ለጎረቤት አገሮች ለሌላም ዓለም መሸሸጊያ የምትሆን አገር እንዲኖርን ከዚህ ከነበርንበት አዙሪቶች ውስጥ አገራችን ለብዙ አመታት ለብዙ ጊዜያት እየኖረችበት የመጣችው አዙሪት ተላቀን ወደ ልማት ተላቀን ወደ ፍትህ ተላቀን ወደ ሰላም መግባት ያስፈልጋል በዚህ ሂደት ውስጥ ብዙ መሰናክሎች አሉ ብዙ ፈተናዎች አሉ ብዙ የሚያሙ ነገሮች አሉ ሰው ህመሙን ፈተናውን ለታሪክ ለህዝብ ሲል መኖር ያስፈልጋል አንዳንድ አይሎች
በኢትዮጵያ ስም ይመላሉ ይገዛታሉ፣ በብሔር ስም ይመላሉ ይገዛታሉ። ግን የዛ ብሔር ጣላቶች ናቸው የሚሉበት የኢትዮጵያም ጣላቶች ናቸው፣ በተግባር ጣላቶች ናቸው። ኢትዮጵያና ኢትዮጵያዊነትን የሚያፈርስ ነገር ያደረጉ በኢትዮጵያ ስም ይመላሉ፣ በብሔር ስም የማሉ የተገዘቱ ያንን ብሔር የሚያጠፋ ህልውናውን የሚያንኮታኩት ነገር ያደርጋሉ። ከዚህ መማር አለብን፣ ከዚህ መማር አለብን፣ ከዚህ ውስጥ መውጣት አለብን። ወነተኛ ሰው ወነተኛ ለብሔሩ የሚጨነቅ ሰው ከሌላ ብሔር የማይጨነቅ ሆነ የለያንዳንዱ ኢትዮጵያ ብሔር ብሔረሰብ የማይጨነቅ ሆነ ለራሱ ሃይማኖት የሚጨነቅ ሰው ለሌላው ሃይማኖት የማይጨነቅ ሆነ ለኢትዮጵያ ከተጨነቀ ደግሞ ለያንዳንዱ ኢትዮጵያዊ የማይጨነቅ ለያንዳንዱ ኢትዮጵያ ብሔር ብሔረሰብ የማይጨነቅ ሆነ ሁሉም ነገር ውሸት ነው የሚሆነው። ከዚህ ሂደት ውስጥ መውጣት አለብን። ከጀብደኝነት መውጣት አለብን። በታጋሽነት ይህን ፈተና ማለፍ አለብን። ስለዚህ በተለያየ መንገድ ይህንን ፈተና እንዳያልቅ እንዲወሳሰብ አገራችን ወደማያስፈልግ መስዋዕትነት ወደማያስፈልግ ችግር እንዳትገባ ተጋግዘን በሁሉም መስክ ከችግር ውስጥ መውጣት አለብን። የትግራይ ህዝብ ደግሞ ብዙ ፈተና ውስጥ ያለፈ ህዝብ ነው። ብዙ ችግር ውስጥ አልፎም ያለፈ ህዝብ ነው። ጀግና ህዝብ ነው። ለኢትዮጵያ ነጻነት፣ ለኢትዮጵያ አንድነት ብዙ መስዋዕትነት የከፈለ ህዝብ ነው። አሁንም ስለ ኢትዮጵያ አሁንም ስለ ኢትዮጵያዊነት ሲል ይሄንን ፈተና በጀግንነት ይሄንን ፈተና ባስተዋይነት መወጣት ችግሩ ዳግም በአገራችን ላይ እንዳይመጣ አድርጎ መቋጨት እና መሻገር ወደሚመጣው ምዕራፍ መግባት ከእያንዳንዳችን ይጠበቃል። ይሄንንም እንደምታደርጉ አዲስ ታሪክ እንደምትጽፉ ምንም ጥርጥር የለኝም። ምክንያቱም ክቡር ጠቅላይ ሚኒስትር ከዚህ በፊትም እንዳሉት የኢትዮጵያ ሞተር ትግራይ ህዝብ ነው ብለዋል። ያንን በተግባር የምናይበት እያየንበት ያለን ወቅት ነው። ስለዚህ ይሄንን ፈተና አልፈን አዲስ ታሪክ ይሄንን ፈተና አልፈን አዲስ ምዕራፍ ከፍተን አገራችንን ወደ ላቀ ደረጃ ምናሸጋግርበት ሁኔታ እንደሚፈጠር ይሄንንም የታሪክ ሂደት ወደ ኋላ ተመልሰን ምናወራው እንጂ ይሄንን እየኖርን ማንቀጥል እንደሆነ በዚህ አጋጣሚ ላረጋግጥ እፈልጋለሁ። ደግሜ ለማያልፈው ህዝብና ለማያልፈው ታሪክ በአግባቡ ኃላፊነታችን ሁላችንም እንወጣ። የኦሮሚያ ክልላዊ መንግስት እንደ ሌሎችም ክልሎች ከናንተ ጎን እና የናንተ አካል የናንተ እንደሆነ በዚያ አጋጣሚ ማረጋገጥ ፈልጋለሁ። ክልላችን ውስጥ ያሉትም ትግራያን መልእክት ልከውናል። የነሱም ነው ማለት ነው። ይሄ የብዙ ባላብቶች ብዙ ስራ የሚሰሩ የሚኖሩ ብዙ ሰዎች አሉ፣ መምህራኖች አሉ፣ መንግስት ሰራተኞች አሉ። እነሱም በተለያየ መድረክ አወያይተናል ካለው አመራር ጋር። ስለዚህ የእነሱንም መልእክት ነው ይዘን የመጣ ነው። በሚቀጥሉትም ጊዜዎች ውስጥ ሰላምና መረጋጋቱን በሚሰራው ስራም በአጠቃላይ መከላከያ ጀግና መከላከያ ሰራዊታችን በሚሰራው ስራ ውስጥም በዛ ውጪ ባሉ የልማት የማህበራዊ የኢኮኖሚ እና ማህበራዊ ስራ እንቅስቃሴዎች ውስጥ የራሳችንን ኃላፊነት እንደምንወጣ እንዲሁም የመቀለ ከተማና የኛ ከተሞች በትብብር እዚህ ያሉትን ከተሞች የማገዝ ወደ ቀድሞ ስራ የመመለስ የኛም ከተሞች አንድ ቲም ወደዚህ ይመጣል ቀጥሎ እነሱም ተባብሮ አብሮ ከመቀለ ከተማም ከሌሎችም አዳዋ፣ ድግራት፣ አክሱም ሌሎችም ከተሞች በሚያሳትፍ መልኩ ድጋፋችንን ቀጥላለን። አንዱን አጉድሎ የመሄድ መንገድ ኢትዮጵያን አላዛለቃትም። ያለፉት 100 አመታት ምስክር ናቸው። አንዱ ከጎደለ ወደ ነበርንበት እንመለሳለን።
ሁላችንም ተያይዘን ስንሄድ ነው ስንጓዝ ነው ሁሉንም የሚያሳትፍ ነገር ሲፈጠር ብቻ ነው አገራችን ወደሚፈልገው ደረጃ ልትደርስ የምትችለው በዚህ ውስጥ እኛም ኃላፊነታችንን እንደምንወጣ ላረጋግጥ ወዳለው ስለተደረገልን አቀባበል ስላለው አጠቃላይ ሁኔታ በጣም እናመሰግናለን ቀነለይ የቤንሻንጉል ጉሙዝ ክልላዊ መስተዳደር 15 ሚሊዮን እና በተጨማሪም አንድ አምፕላን ሰጥተውናል ሲሉዋል በዚህ ትግራይ ብሔራዊ ክልላዊ መንግስት የመጣ ነው እኛ ጋር ችግር ስለሌለ አይደለም እንደ ቤንሻንጉል ጉሙዝ ክልል መተከል አካባቢ ከፍተኛ ችግር ገጥሞናል ነገር ግን እንደ ኢትዮጵያዊ ባህል መደጋገፍ አንድ ለአንዳችን መከታ ስለሆነ በዚህ መንገድ አጋርነታችን ለማሳየት ነው የመጣነው ስለዚህ በዚህ ለውጥ ሂደት በተለይ በአገራችን ክፍል በተለይ ደግሞ በትግራይ ብሔራዊ ክልላዊ መንግስት በተፈጠረው ችግር ከፍተኛ ጉዳት ደርሷል በእኛ አካባቢም እንደዚህ አይነት ተመሳሳይ ችግሮች አሉ። ስለዚህ እነዚህ ችግሮች ተደጋግፈን ግዛዊ ችግር እንደሆነ ሁላችንም ተገንዝበን ከዚህ ችግር እንዴት ነው የምንወጣው? አንዱ ክልል ብቻውን የሚፈጠረው ችግር ወይም መፍትሄ አካል ብቻ ሊሆን አይችልም። ተደጋግፈን ያንዱ ክልል የዛኛው ክልል ህመም እየተረዳ የዛኛው ችግር ያገዘ እየተደጋገፈ ካልሄድን በስተቀር መፍቴ እንደማይመጣ ይታወቃል ማለት ነው። ስለዚህ ይሄን በእኛ በኩል ያለው ችግር በትግራይ ብሔራዊ ክልላዊ መንግስትም ያጋጠመው ችግር ሁሉም ኢትዮጵያውያን ሁሉም ክልሎች በዚህ መንገድ ከተደጋገፈን ከሰራን ያለውን በእጃችን ያለውን እየሰጠን መሄድ ያስፈልጋል። ስለዚህ በዛሬው ቀን በጣም ደስተኞች ነን። ትንሽ ነገር ነው ይዘን ያለነው ቅድም እንዳነሳሁት ችግር አለ እኛ ጋር ስለዚህ 15 ሚሊዮን ናልባት ለኢንተርናል የሆነ ዲስፕሌስመንት የሆኑ ዜጎች ሌሎች መልሶ ለማቋቋም በሚደረገው ጥረት ምናልባት ትንሽ ነገር ያደርጋል የሚለውን 15 ሚሊዮን ብር ይዘን የመጣነው ተመሳሳይ እናቶችን ለማድረስ ጤና ጣቢያ ሆስፒታል ለማድረስ አስተዋጽኦ ለማድረግም አንድ አምቡላንስ እንትን ያደረግም በዚህ መንገድ ከተደጋገፈን ኢትዮጵያ የሁላችን ስብስብ ነው ያንዱ ያንዱ አይደለም የሁላችን ስብስብ ስለሆነ ኢትዮጵያን ለወደፊት ለመውሰድ ይሄ ምን ወዳት ሀገር ምን መኝላት ሀገር እና ተጽኖ ፈጣሪ አገር ሆኖ ለመገንባት በተበታተነ መንገድ ሳይሆን ሁላችንም አንድ ሆነን ተደምረን ሲንሰራ ብቻ እንደሆነ ሁላችንም መገንዘብ ተገቢ ነው። ስለዚህ የመጣነው አይዟችሁ በርቱ ለማለት ነው። በጣም አመሰግናለሁ። ለጋምቤላ ብሔራዊ ክልል 10,133,488 የጋምቤላ ብሔራዊ ክልል 10,133,488 ብር እንዲኖር ወንተነኝ ክልሉ አስቀድሜ በዛሬው በልዩ ቀን በታሪካችን እዚሁ ባለፈው ጁንታ በፈጠረው ችግር ብዙ የመሰረተ ልማት የተፈራረቀባት ብዙ ችግሮች የደረሱባት የትግራይ ክልል የወንድማማችነት የአጋሪነት አብረናን በሚል እኛም ባዘጋጅ ነው ሶስቱ ክልሎች ኦሮሚያ፣ ጋምቤላ፣ ቤንሻንጉል ፕሮግራሙ ላይ ተገኝቼ በጋምቤላ ህዝብ መንግስት የወሰን ነው የድጋፍ የአጋሪነት ለመስጠት እድል በማገኘቴ የተሰማኝን ደስታ በክልሉ ህዝብና በራሴ ስም ለመግለጽ ይፈቀድልኝ። የዛሬ
አራት ወር ተኩል የጁንታ ቡድን በክልሉ በጀግና መከላከያ ሰራዊታችን አብሮ ወንድሞች በሆኑት በፈጸሙት ጥቃት ይህንን ተከትሎ የኢትዮጵያ ሕዝቦች በዚሁ ቡድን ላይ የሕግ የማስከበርና የሀገር ሕልውና ዘመቻ ላይ በተደረገው ርብርብ አሁንም ክልሉ እንደምናውቀው እናንተም ምስክር እንደምትሆኑ በሁለት እግሩ እንደቆም ከሁሉም ወዳድ ሕዝቦች ርብርቦች እየተደረገ ነው። የዛሬም የዚህ አካል ነው። ሁላችን ደስተኞች ነን። ይህ ካልኩት ጁንታው ከሌሎች ክልሎች ጀምሮ ግጭቶች እየፈጠረ ወይም እየፈጠሩ መሬቶች እየዘረፉ በተለይ ጋምቤላ ክልል እና ቤንሻንጉል በመጨረሻ በተወለደበት አገር ትግራይ ክልል ዛሬ ያላሰብነው ጉዳት ሲያደርስ ሁላችን በኢትዮጵያም በሌላ ቦታም ያለን ምን ያህል ጨካኝ ቡድን እንደሆነ የምናውቀው ነው። ታሪክም ይህንን ቦታ የሚሰጠው ጉዳይ ሳይሆንም እንደ ኢትዮጵያም የማይደገም ድርጊት የፈጸሙት። ያም ሆነ አንድ አገር እስከሆነን ችግሮች ቢፈጠሩም ችግሮች ከተፈጠሩ በኋላ በመደጋገብ በመነጋገር በመወያየት ሁሉም ነገር እንደሚቻል ዛሬም ይዚህ ቢመድረክም አንዱም ነው። የጋምቤላ ክልል ምንም እንኳ በዚህ ጁንታው ምረቱም የተዘረፈ ቢሆንም ባለፉት ከሶስት ዓመታት በፊት ማለት ከለውጡ ወዲህ የግጭቶች ሜዳ የነበረች ክልል ብትሆንም አሁን ወንድማሞች ከሆነን ህዝብ ሰላማችን የተወሰነ ቡድን ማደናቀፍ ስለማይችል አብረን ተጉዘን ወደፊታችን መከተል አለብን በሚል ወሰንን። የክልሉ መንግስት የካቴታ ሰውለት ትልቅ አገራዊ ውሳኔ ወስኗል። ይህንም በሚዲያም ገልጸናል። በዚህ ውሳኔ መሰረት ብዙ መሰረተ ልማቶች ለተፈራረቁባት የትግራይ ክልል ምንም እንኳ የክልላችን የበጀት ችግር ቢኖርም ከበጀታችን የቀረው ቁርጥን 10 ሚሊዮን ወሰነናል። የኛም የካቢኔ አባላትም 21 የሆነን ካቢኔ ክልሉ የምንመራ ከ10 ሚሊዮን በተጨማሪ በዚህ ወር የካቲት ወር እያንዳንዱ ገና ጀምሮ ከራሱ ደሞዝ 50 በመቶ በመቆረጥ እዚህ ላይ እንደተባለ ኢንቻ ሳይወሰን በክልላችን 3 ብሔረሰብ ዞኖች አሉ። 14 ወረዳዎችም አሉ። እነዚህም ወረዳዎች የክልሉ መንግስት ውሳኔ በሚሰሙበት ጊዜ እያንዳንዱ ባለበት ያሳረከን ባለዋት ለዚህ ክልል የራሳቸው ውሳኔ እንደሚወሰኑ ቃል የገቡበት ሁኔታም አለ። አጋጣሚ የተወከልኩበት ልዩ ወረዳ 100 ሺህ ብር ትላንትና ገበያ አድርጓል። ለሁሉም ያርጋሉ ማለት ነው። ለዚህ በማንኛውም ቦታ በችግሮች የሚጎዱት ሴቶች ህፃናት ስለሆኑ እኛም ባለፉት አመታት በዚህም አመት ለኮሮና በራሳችን ከገዛ ነው አምቡላንሶች 2 አምቡላንስ ለትግራይ እንዲሆን ወሰንን። እነዚህ አምቡላንሶች ጠዋት ሳረጋገጥ መቀለ ገብቷል ተባለ። ይህን ሳይበቃም በቀጣይ ችግሩን አሁንም ስራን በቃ የጋምቤላ ክልል ህዝብና መንግስት ከትግራይ ጎን ወንድማማችነትም አጋሪነቱና ሌላ ድጋፍ
endemi kater, wenem endemi harap, iya ragatku, ini cikir, itu gay cikir, ikan belak kelir cikir no, leugan deras, wogan no, bemil, bosan no mari, dega fajin, ini kater alen, amasakan acuat. Sostu presiden toj, zika mantata jo bafit. በአካል እዚህ ባይሆንም ኦሮሚያ ውስጥ ሆነው ጋምቤላ ውስጥ ሆነው ቤንሻንጉል ውስጥ ሆነው ልባቸው ስሜታቸው ልቦናቸው ሁሉ ትግራይ ውስጥ እንደነበረ የሚገልጽ መልእክት ነው የሰማሁት የትግራይ ህዝብ ችግር ችግራቸው መሆኑ በአይናቸው ማየትም አለብን ብለው እኛ ጋር የተገኙት የሶስቱ ክልሎች ርዕሳነ መስተዳደር ሌሎችም ተጨምራል እኛንም ተጨምራል የኢትዮጵያ ህዝብም ተጨምራል መንግስትም ተጨምራል ይሄ ነገር መቋጨት አለበት አሸናፊና ተሸናፊ ደግሞ የለው ያለው ኪሳራ ብቻ ነው ኪሳራው ደግሞ ማለው ህዝባችን ህዝብ ላይ ነው ንጹህ ህዝብ ላይ ነው ምንም አጀንዳ የለው እናቶች ህፃናት ሽማግሌዎች ሞሮታችሁሉ መሸሻችሁሉ ምንም ማረጋችሁሉ ስለዚህ በጣም እንደዚህ መጣችሁ የተከበራችሁ ፕሬዝዳንቶች ህዝባችሁን ወክላችሁ እዚህ መጣችሁ ትርፍ ስላለ አይደለም እናቃለን አገራችን ላይ ያለ ድህነት እናቃዋለን ዋናው ነገር ግን እንደዚህ ሐሳብ ተለዋውጠን ባይናችንም ያለውን ቁስል ምን እንደሚመስል አይተን ይሄ ነገር ይበቃል እንድንልም ይጠቅመናል ብዬ አስባለሁ ስለዚህ የተከበረው ህዝባችን የኦሮሚያ ህዝብ የቤንሻንጉል ህዝብ የጋምቤላ ህዝብ ወክላችሁ ስራችሁን አቆይታችሁ እዚህ ዛሬ እኛ ጋር ተገኝታችሁ የትግራይን ህዝብ ሁኔታ ባይናችሁ ለማየት እዚህ በመምጣታችሁ በግሌ በጣም ከፍ ያለ አክብሮት አለኝ ለወደፊትም ደግሞ ህዝብ ለህዝብ መደጋገፉ በማተሪያሉ እንደተጠበቀ ሆኖ በሐሳብ እንደደጋገፍ እና ለደረጋችሁት አስተዋጽኦ ለህዝቡን አሳያችሁት ንጹህ ልቦና እና ተቆርቋሪነት በግሌ በጣም ላመሰግናችሁ እወዳለሁ። የትግራይ ህዝብ ለብቻው ነው ወይ ደጋፊ የለም ወይ ያጋጠመው ችግር ብቻውን ነው ወይ የሚወጣው የሚለውን ዛሬ መልስ ይዘው ለመጡልን ከጎናችሁ ነን። የትግራይ ህዝብ ሲቸገር ህዝባችን ነውና አብረን ነው የተቸገርነው። ብቻችሁም የምትወጡ ችግር የለም ብለው ከጎናችን ሆነው መልስ ለሰጡን ለነዚህ አስተዳደሮች አመራሮችና ለህዝባችን ከኋላ ሆኖ ይህንን መልእክት ለላከው ህዝብ ያለንን አድናቆት ክብር ምስጋና ማመስገን ማቅረብ እንፈልጋለን። ይቺ ሀገር የምትጸናው በእንደዚህ አይነት መደጋገፍ ነው። ይቺ ሀገር አንድ እርምጃ ወደፊት የምትሄደው በእንደዚህ አይነት መተሳሰብ ነው። ሀገር የሚገነባው ሲቸገር ደጋፊ ሲያገኝ የተቸገረ አካል ሲደሰት አብሮ የሚደሰት አካል ሲገኝ ሲደናቀፍ ቀናም ያደርግ ወገን ሲኖር ነው ሀገር ወደፊት የሚጓዘው። አንድ አካል ኢትዮጵያ አንድ አካል ነች። አንገቷ መቁረጥ አይቻልም። ጭንቅላቷ መቁረጥ አይቻልም። ጭንቅላት ቆርጦ ሀገር መገንባት ስለማይቻል
ትንፋሽ እንዲኖራት ማድረግ ስለማይቻል የትግራይ ህዝብ ሀገር የመሰረተ ሀገር ያጸና ለሀገር መስዋዕትነት የከፈለ ህዝብ ነው። ይህንን ህዝብ የሚገፋ አካል መግፋት የሚፈልግ አካል ካለ ታሪክ ያበላሻል ቅድም እንደተባለው እንጂ በፍጹም አንድነታችን ጽናታችን ሀገራችን ወደፊት መሄዷ አትደናቀፍ። ቢያንስ ለህዝብ መስራት ያስፈልጋል ሌላው ይቀር። ተጨማሪ ከተገኘ ደግሞ ለታሪክ መስራት ታሪክ እየሰሩ እንዳሉ ወገኖቻችን ለህዝብ ስንል የተፈጠረው ችግር በጋራ ምንም ሳያቅ ክፋት ለገጠመው ለተሰቃየው እየተቸገረ ላለው ህዝባችን በጋራ ሆነን ሰርተን ክፋት የሚጨምር ሳይሆን ክፋት የሚቀንስልን ሞት የሚጋብዝልን ሳይሆን ሞት የሚያስቀርልን የተራበ አካላችንን እንዲራብ የሚያደርግ ሳይሆን ረሃብ የሚቀንስልን የተቸገረ አካላችን ተመልሶ እንዲቸገር ሳይሆን ችግር የሚቀንስልን አካል ሁሉ ወገናችን ነው። ይህ ወገን ደግሞ አብዛኛውና ኦልሞስት ሁሉም የኢትዮጵያ ህዝብ ነው። የተወሰኑ ወገኖች ወይ የተወሰኑ አካላት ህልማቸውና እይታቸው አጭር ስለሆነ ጊዜያዊ አስተሳሰብ ይዘው የሚንቀሳቀሱ አካላት ስላሉ የግል ስሜታቸውና ስማቸው ለማግነን የሚንቀሳቀሱ ሰዎች ስላሉ የህዝብ አጀንዳ ሳይሆን የቡድንና የግል አጀንዳ ስለሚያስቀድሙ ሀገር ለማበላሸት የሚሰሩ አካላት አሉ። የነዚህ አካል ላለመሆን ለነዚህ አካል ለመታገል በጋራ ሆነን ይችን ሀገር ህዝባችንም ከጋጠመው ችግር እንደምንወጣ ዛሬ ያየነው ትልቅ ምስክር ነው። በአጠቃላይ ግን በዚህ አጋጣሚ ማስተላለፍ የምፈልገው ይህ ችግር ካጋጠመን ቀን ጀምሮ የፌዴራል መንግስት እጅግ በጣም ከፍተኛ ወጪ በማውጣት ህዝባችን ከጨለማ ለማውጣት ህዝባችን አገልግሎት እንዲያገኝ ያለ እረፍት እየሰራ መሆኑን እንድታቁም እንደምትገነዘቡ አልጠራጠርም። የፌዴራል መንግስት ሁሉም የፌዴራል ተቋማት በየዘርፋቸው ይህ ክልል እንዲደግፉ ህዝባችንን የቻሉትን ሁሉ አድርገው ወደ ሰላማዊ መንገድ እንዲመልሱት ወደ ኖርማል ስራው እንዲንቀሳቀስ እንዲያደርግ ሁሉም የሚኒስትር መስሪያ ቤቶች ከተማ መስተዳድሮች እና ክልሎች ከጎናችን ቆመው እየሰሩ መሆኑን ለማረጋገጥ ፈልጋለሁ። ለተደረገልን ድጋፍ ሁሉ ይህ ትልቅ አቅም ነውና ይህ ትልቅ ሞራል ነውና ይህንን ይዘን ያጋጠመን ችግር በአጭር ጊዜ ፈተን ከሁሉም የሚመለከታቸው አካላት ጋር ሆነን ህዝባችን ወደ ሰላም ወደ ኖርማል ኑሮ እንደምንመለሰው አልጠራጠርም። አመሰግናለሁ። በዛሬው ዕለት እንግዶቻችን እዚህ ተገኝታችሁ ያደረጋችሁት እገዛና ፈጣን የሆነ የትግራይ ህዝብ ችግር ምላሽ ለመስጠት የመጣችሁት ሙሉ ለሙሉ ለመግለጽ ቃላት ያጥረኛል። ይህ ችግር እዛም ያላችሁ ቢሆን የተገነዘባችሁ መሆኑን እናውቃለን። በአጋጣሚ ሆኖ ባለፈው ሳምንት እንኳ በአድዋ ድልና እንደዚሁም በነበረው የኢትዮጵያ ምክክር መድረክ አጋጣሚ ሆኖ ድላንቼ እዛ ስለነበርኩ ከትግራይ ከተወከሉት ጓደኞች ጋር በመሆን የሀገር አባቶች፣ የሀገር ሽማግሌዎች፣ ሚኒስትሮች፣ ፕሬዚደንቶች ሁሉም በኢትዮጵያ ውስጥን በዛ ተካቶ የተገኘው ህዝብ ለትግራይ የነበረውን ሐሳብና ለትግራይ የነበረውን የመደገፍ ስሜት ትልቅ መሆኑ እዛም ቢሆን ተገንዝቤያለሁ። እዛ የተገነዘብኩት ደግሞ በተግባር እዚህ አይተነዋል። ቀደም ሲል ክቡር ዶክተር ሙሉ እንደገለጹት ለመጀመሪያ ጊዜ የኦሮሞ አባገዳዎችን መጥተው ህዝባቸውን ወክለው ሲያስረክቡን ለሌሎች ሀገሮችንም ይህንን መልእክት እናስተላልፋለን ብለው ቃል ገብተው ነበር። ያን ሁሉ እየቀጠለ የኢትዮጵያ ህዝብ ለትግራይ እያታደጋት መሆኑን እና ከጎናችን መሆኑን ለመገንዘብ ችለናል። ስለዚህ የተደረገልን
እርዳታ እና ድጋፍ በጣም ነው እናመሰግነው። በመጀመሪያ እንኳን ደህና መጣችሁ። እኔ በሴቶች ወኪዬ ከትግራይ ከመቀሌ ነው የመጣሁት። እንኳን በደህና መጣችሁ። ያደረጋላችሁን ድጋፍ በጣም እናመሰግናለን። አሁንም እጅግ እናመሰግናለን።